ሰላም ሰላም ውድ ተመልካቾቼ፣ ሰላም ለእናንተ እንዴት ናችሁ? ሁሉ ሰላም ነው? እግዚአብሔር ይመስገን። ዛ አንድ ታንከርን እንዴት አድርገን በፍሎት ስዊች መቆጣጠር እንችላለን የሚለውን ነገር ነው እሱን የማሳያችሁ። እንደምታዩት እዚህ ጋር ያለን ኮምፖነንት ይሄንኛው ልክ እንደ ሞተር ብለን የምንለው ነው። ይሄንኛው ላይት ነው፣ ላይት ይሰጣል ማለት ነው። ይሄንኛው የሞተር ዲናሞ እንደሆነ ማሰብ ይኖርብናል። ልክ በሱ መሰረት ነው አሁን የምሰራው። ይሄ ዲናሞን የምጠቀመው ለአሁን ማለት ነው፣ ለምሳሌ ያክል ነው። ይሄ እንደሱ ተጠቀማለሁ። ይሄንኛው ፍሎት ስዊች ነው፣ ባለ አንድ ፍሎት ስዊች ማለት ነው። ይሄንኛው ደግሞ ኮንታክተር ነው፣ 32 አምፒር ኮንታክተር ነው። ይሄንኛው ሲንግል ፌስ ሰርኪዩት ብሬከር ነው። ስለዚህ እነዚህን በመጠቀም እንዴት አድርገን መስራት እንዳለብን አሁን አሳያችኋለሁ። በመጀመሪያ እዚህ ጋር ማቴሪያል አለ የምንሰራባቸው ማለት ነው። እዚህ ጋር ዲጂታል ቴስተር አለ። ስለዚህ አሰራር በደንብ አሳያችኋለሁ፣ እንዴት መስራት እንዳለበት እንዴት መጠቀም እንዳለብን አሳያችኋለሁ። ግን ለዛሬ ይሄንኛው ስራውን አሁን እየሰራን እናያለን። መጀመሪያ ፒንስ ያስፈልገናል፣ መፍቻዎች እነዚህ ያስፈልጉናል። ሬዲ አድርገናል ማለት ነው የሚያስፈልገንን ነገር። ስለዚህ በመጀመሪያ ከኮንታክተር እንጀምር። ኮንታክተር ማለት ምን ማለት ነው የሚለውን ነገር ላሳያችሁ። እዚህ ጋር ኮንታክተር ላይ ያሉ እንትኖች ሲምፖሎች አሉ፣ ምን ምንድን ናቸው የሚለውን ነገር በመጀመሪያ በደንብ ይዩት። ይኸውላችሁ ከዚህ ጋር እዚህ ጋር በመጀመሪያ ኤዋን አለ፣ ኤቱ አለ። እንደምታዩት እዚህ ጋር ኤዋን አለ፣ ኤዋን አለ፣ ኤቱ አለ። ይሄ ማለት የኮይሉ ነው፣ የዚህ የኮንታክተሩ ኮይል ነው። ስለዚህ ይህንኛው የኮይሉ ስለሆነ ኤዋን ማለት እንደ ፌዝ ብለን የምንጠቀመው ነው። ኤቱ ማለት ደግሞ እንደ ኒውትራል ብለን የምንጠቀመው ነው። ስለዚህ እዚህ ጋር ኤዋን እና ኤቱ አለ። ሲቀጥል እዚህ ጋር ደግሞ ምን አለ? እዚህ ጋ ዋን ኤል ዋን ሚል አለ። እዚህ ጋ ይኸውላችሁ ዋን ኤል ዋን ሚል አለ፣ ዋን ኤል ዋን ሚል አለ። እና እዚህ ጋ ከታች በኩል ደግሞ ቱ ቲ ዋን ሚል አለ። ይሄ ትዩ ይሄ ትዩ ይሄ ትዩ ነው የሚሰራው። ይሄ ለስሪ ፌዝ መሆን የሚችል ኮንታክተር ነው። ስለዚህ እዚህ ጋ ኤል ዋን ኤል ቱ ኤል ስሪ አለ። እዚህ ጋ አንድ ሁለት ሶስት አራት አምስት ስድስት አሰራራቸው እንደዚህ ነው ለማለት ነው። እዚ ጋ ዋን ኤል ዋን ያለው ስለዚህ ዋን ቱ ስሪ ፎር ፋይቭ ሲክስ ማለት ነው። አቀማመጣቸው እንደዛ ነው ለማለት ነው። ስለዚህ እዚ ጋ ኤል ዋን አለ፣ ኤል ቱ አለ፣ ኤል ስሪ አለ። ለስሪ ፌዝ መልክ የሚያገለግል ነው። እኛ ግን በሲንግል ፌዝ ነው እንዴት መጠቀም እንዳለብን የማሳያችሁ። ስለዚህ እዚ ጋ ኤል ዋን አለ፣ ኤል ቱ አለ፣ ኤል ስሪ አለ። እዚ ጋ ቲ ዋን አለ፣ ቲ ቱ አለ፣ ቲ ስሪ አለ። እሺ ይህንኛው ፓወር የምንቀበልበት ፓወር የምንሰጥበት ነው። ይሄ ኢንፑት የሚገባበት ነው፣ በዚህ በኩል ማለት ነው። በዚህ በኩል ይሄ ብሎኑን ከፈታን በኋላ በነዚህ በኩል ያለውን ብሎኑን ከፈታን በኋላ በዚህ በኩል እናስገባለን። የምናስገባውን ላይን በዚህ በኩል እናስገባና ኢንፑት እናስገባለን። ኢንፑት ካስገባን በኋላ አውትፑት ወደ ሞተሩ ኦር ወደ ዲናሞ የሚሄድ ላይን ከዚህ ነው የሚወጣው ማለት ነው። እሺ ስለዚህ እዚህ ጋር ደግሞ ስታዩ ምን አለ? ኤንሲ እና ኤንኦ የሚባል አለ። ኤንሲ ምንድን ነው እሱ? ኤንኦ ምንድን ነው እሱ? እዚህ ጋር ላሳያችሁ። ይኸውላችሁ ይሄንኛው ብሎኑ ነው። ይሄን ብሎኑን ፈተን ነው የምናስገባው። ስለዚህ እዚህ ጋር ኤንሲ 21 ኤንሲ አለ፣ ከዚህ ጋርም ደግሞ 22 ኤንሲ አለ። ስለዚህ 21 እና 22 ኤንሲ ማለት ኖርማል ክሎዝ እንደማለት ነው። እዚህ ጋር ደግሞ 13 14 የሚል አለ እንደምታዩት 13 14 ሚላል 13 14 ማለት ኤንኦ ኤንኦ ብሎታል። ኤንኦ ማለት ኖርማሊ ክሎ ኖርማሊ ኦፕን ነው። አሁን ደግሞ ፍሎቶቹ ምን አይነት ይመስላል እንዴት ነው እሱ የሚለውን ነገር አብረን የምናየው ነው የሚሆነው። መልካም ቆይታ። ታውት እዚህ ጋር ይሄ ፍሎት እሱቹ ላይ ያለው ሶስት ገመድ ነው። ይሄ ወላችሁ አንድ ቀይ አለ፣ አንድ ሰማያዊና አንድ ጥቁር አለ። ይሄ ማለት ምን ማለት ነው እሱ? ይሄንኛው ኖርማል ክሎዝ ነው፣ ይሄንኛው ኮመን ነው፣ ይሄንኛው ኖርማል ኦፕን ነው። ስለዚህ ኤንሲ እና ኤንኦ አለው ማለት ነው። ምን ላይ? እዚህ ፍሎሶች ላይ። ይሄ ፍሎሶች ነው የሚባለው። ስለዚህ ኖርማል ኦፕን እና ኖርማል ክሎዝ አለው ማለት ነው። ልክ ውሃ በሚጎልበት ሰዓት ኖርማል ክሎዝ ያደርጋል፣ ኖርማል ኦፕን እንደዛ ያደረገ የሚሰራ ሲስተም ነው ይሄንኛው ፍሎሶች ማለት ነው። ስለዚህ ይሄ ኖርማል ክሎዝ ነው፣ ይሄ ኖርማል ኦፕን ነው፣ ይሄንኛው ኮመን ነው። እኛ የምንጠቀመው ላይ ላለው ታንከር አፐር ላይ ላለው ታንከር እንዴት አድርገን ኮንትሮል ማድረግ እንችላለን? ሞተሩ በራሱ እንዲነሳና ውሃ ወደ ላይ እንዲያስገባ በሚሞላበት ሰዓት ደግሞ ማጥፋት እንዴት ነው ያለበት የሚለውን ነገር እሱን እናያለን። ያ ማለት ልክ ውሃው በሚጎልበት ሰዓት ሞተሩ ይነሳል ማለት ነው። የሚነሳው ግን ይሄ ፍሎት ስዊች ምን በሚሆንበት ሰዓት ነው? እዚህ ጋር ኖርማል ክሎዝ በሚሆንበት ሰዓት ነው። ስለዚህ ይሄ ሰርኪዩቱ ውሃው እላይ ያለው ታንከር ልክ ጎደሎ በሚሆንበት ሰዓት እንደዚህ ይሆናል።
ይሄ እንት ነው ይሄ ፍሎሶች ማለት ይሄ ዌት ነው ይሄንኛ በዚች አይነት በዚች ዌት ነው ወደታችና ወደ ላይ እንዲሆን የሚያረጋው ማለት ነው እቺኛው ዌት ከሌለች ይሄንኛው ወደ ላይ ነው ወደታች እንዲልልን አይችልም ማለት ነው ስለዚህ እቺኛው ዌቷ ግዴታ ታስፈልገናለች ከሱ ጋር አብሮ የሚሸጥ ነገር ነው ስለዚህ ይሄንኛው ምን ይሆናል ማለት ነው ጎዶሎ በሚሆንበት ሰዓት እንደዚህ ይሆናል ሙሉ በሚሆንበት ሰዓት ደግሞ እንደዚህ ይሆናል ስለዚህ አፐር ላይ ማለቴ አፐር ላይ ያለው ታንከር ሙሉ በሚሆንበት ሰዓት እንደዚህ ከሆነ አፐር ላይ ያለው ታንከር ውሃው ደግሞ ጎሎሎት ይሆን እንደዚህ ነው የሚሆነው ልክ እየጎደለ በሚሄድበት ሰዓት ልክ እንደዚህ ይሆናል እየሞላ ሲሄድ ልክ እንደዚህ ይሆናል በዚህን ጊዜ ሞተሩ ራን ይሆናል ማለት ነው ምን በሚሆንበት ሰዓት ልክ እንደዚህ ክሎዝ በሚሆንበት ሰዓት ወይንም ታንከር ላይ ያለው ውሃ ጎሎሎ በሚሆንበት ሰዓት ሞተሩ ራን ያደርጋል ማለት ነው እሱን ስራውን እንሰራለን አብረን ተመልከቱ ስለዚህ እኛ የምንተከመው እዚህ ጋር ኖርማል ኦፕን እና ኮመንን የምንተከመው ኮመን እንደ ኒው ስራ ብለን እንወስደዋለን ይሄ ኖርማል ኦፕን ደግሞ ኤቱ ላይ አርገን ያስገባን እና ያለን ማለት ነው አብራችሁ ነው ሰርኩት ብሬከሩን እንተከማለን ኢንፑት እናስገባለን ብሬከሩ ላይ ፌዙን ማለት ነው ፌዝ ይሄው አስገባን ዘን እናጥራዋለን እንዲ ካሰረም በኋላ አውት እናረጋለን እዛ እናጥራዋለን ከዛን ከዚህ አውት የሚያደርገው ደግሞ ኮንታክተር ላይ ይገባል ማለት ነው L1 ላይ L1 ላይ ሁለት ገመድ ሆኖ ይገባና ከL1 ወደ A1 ደግሞ ሻንት ሆኖ ይቀመጣል ማለት ነው አሁን L1 ላይ ነው ያስገባለሁት ዘን ይሄው እንደዚህ ያስገባን በደንብ አርገን ጠበቅ እናደርጋለን ሉዝ ኮኔክሽን እንዳይኖር ማለት ነው ይሄ ጠበቅ አደረግ ነው ስለዚህ ከዛን አሁን የሚቀረን ምንድነው እሱ ኒውትራል ነው ከዛን ከዚህ የሚመጣ ደግሞ አለ የምኑ ማለት ነው የቺ ቀዩን አንተቀም ብያለሁ ኖርማል ኦፕን ነው የምንተከመው ስለዚህ እዚህ ካስገባን በኋላ ይሄንኛው እንደዚህ ካዘጋጀን በኋላ ይሄንኛው የፍሎት ስዊቹ ነው ይሄንኛው የፍሎት ስዊቹ ነው ይሄ ፍሎት ስዊቹ የሰማያዊውን ገመድ ማለት ነው ይሄ ሰማያዊውን ገመድ ብሎ ዋየሩን እናስገባለን ኤቱ ላይ እናስገባለን ከዛን እናስረዋለን ማለት ነው ኤቱ ይወላችሁ ኤቱ ላይ ያስገባው ነው አሪፍ ኤቱ ላይ ያስገባውት አሁን ይሄንኛው ኮመኑ ነው የሚቀረን ኮመን ማለት ኖርማሊ ለኒውትራል ብለን የምንተከመው ማለት ነው ስለዚህ ኮመን ማለት ምን ማለት ነው እሱ ለኖርማል ኦፕንም ለኖርማል ክሎዝም የሚያገለግል እንደ ማለት ነው ይወላችሁ ያስገባውት እዚ ጋር L1 አለ ይወላችሁ እዚ ጋር L1 አለ ከL1 ወደ ቴደ ማለት ነው ወደ A1 ሄደ ከL1 ወደ A1 ሻንት አደረገን መጀመሪያ ፌዝ አስገባን ፌዝ እዚ ከመግባቱ በፊት መጀመሪያ ብሬከር ላይ ገባ ብሬከሩ ላይ ገባ ከብሬከር አውት ያደረገው ደግሞ ቀጥታ መጥቶ የት ነው የገባው L1 ላይ ገባ ኮንታክተር L1 ላይ ማለት ነው L1 ላይ ሁለት ገመድ ይሆነና ከL1 ደግሞ የሚወጣው አንደኛው ገመድ እዚ A1 ላይ ይገባል ማለት ነው ይሄ አለቀ ከዛ ሱትዩ ምን እናረጋለን ማለት ነው ፌዝ እንወስዳለን ፌዝ እንወስዳለን ምን ማለት ነው የሞተሩን ማለት ነው ይወላችሁ የሞተሩን ፌዝ በቪቲዩ እንወስዳለን እዚህ ጋር እናፍራለን ጠንከር አድርገን እናፍራለን ማለት ነው አሪፍ እሺ ስለዚህ ይወላችሁ አሁን ምንድነው የቀረን
ወደ ሞተሩ የሚሄደው ይወላችሁ ይሄው ከብሬከር መጣ ኮንታክተር ለገባ ከኮንታክተር ከL1 ለገባ ከL1 ወደ A1 ለሻን ታደረገ ከዛን በሱ ትይዩ ደግሞ ከT1 ላይ ወጣ ከT1 የሚወጣው ቀጥታ ፌዝ ይሆንና ወደ ሞተሩ ወደ ዲናሞ ይሄዳል ማለት ነው ሌላው A2 ላይ ደግሞ የሚገባው የV float switch ምኑ ማለት ነው ብሉ ዋየሩ ይገባል ማለት ነው ኖርማል ኦፕን ይሆነው ማለት ነው ስለዚህ የዚህኛው የፍሎት ስዊች ኮመኑ ይቀራናል አንድ ማለት ነው ይሄንኛው ለኖርማል ኦፕንም ለኖርማል ክሎዝም የሚያገለግል ነው ብያችኋለሁ ስለዚህ ኮመን ማለት ለሁሉም የሚያገለግል ነው አሁን የሚቀራን ምንድነው እሱ ይሄ ወደ ፍሎት ስዊቹ የሚሄድ አንድ ገመድ ኒውትራል የሚወስድ ማለት ነው ሌላው ወደዚህኛው ወደ ዲናሞ ወር ወደ ሞተሩ የሚሄደው ኒውትራል አንድ ይቀራል ሌላው ከፓወር የሚመጣው ማለት ነው ከፓወር የሚመጣው አንድ ገመድ ይቀራናል እነዚህን ሶስቱን አንድ ላይ እናገናኛቸዋለን ማለት ነው እነዚህ ሶስቱን አንድ ላይ እናገናኛቸዋለን ከዛን ይሄን በደንብ አርገን ለፕላስተር እናሽጓለን አሪፍ እሺ አሁን ስራዎቻችን ይጨረሰን እንገኛለን አሁን ምንድነው እናደርገው ወደ ቼክ አፕ ነው የምንሄደው ስለዚህ ይወላችሁ የገባው ላይን ይሄን ይመስላል ቼክ እናረጋለን እንዴት እንደሚሰራ አሁን እናያለን ማለት ነው እሺ አሁን ደሞ ቼክ እናረጋለን ማለት ነው የፈራነውን ይፈራል አይፈራሚለውን ነገር አሁን ደሞ ቼክ እናረጋለን መጀመሪያ ይሄ ፍሎት ስዊች መስራት ያለበት እንዴት ነው እሱሚለውን ነገር ልንገራችሁ መስራት ያለበት ኦር ዲናሞ ራን መሆን ያለበት ሞተሩ መስራት ያለበት ምን ጊዜም ውሃው ጎሮሮ በሚሆንበት ሰዓት ነው ጌታችኛው ሮቶ ማለት ከዛ ከባምባም የመጣው ውሃ እሱ ሙሉ ከሆነ መስራት የለበትም ሞተሩ ዲናሞ መነሳት የለበትም አንደኛ የሞተሩን ደህነት እንጠብቃለን ሌላው ደግሞ ከላይት ከታንከሩ ወጥቶ ወደ ቆርቆሮ ፈሶ ወደ ኮርኒስ ገብቶ ኮርኒታችንን እንዳያበላሽ የምንጠቀምበት ሲስተም ነው ይሄ ትልቅ የሆነ ሲስተም ነው ስለዚህ ይሄንኛው እንዴት ነው እሱ የሚሰራው የሚለውን ነገር ልንገራችሁ መጀመሪያ እንደዚህ በሚሆንበት ሰዓት ኦፕን ነው የሚሆነው ለክ ይሄንኛው ፍሎቶቹ ለክ እንደዚህ በሚሆንበት ሰዓት ወደ ላይ በሚሆንበት ሰዓት ኦፕን ነው የሚሆነው ኦፕን ማለት ይሄንኛው ዌይት አለ ይሄ ዌይቱ ምን ያረጋል ማለት ነው ውሃ ሙሉ በሚሆንበት ሰዓት ይሄንኛው ፍሎቶቹን እንደዚህ ያረጋዋል ማለት ነው እንደዚህ በሚያረጋበት ሰዓት ኦፕን ያረጋዋል ክሎዝ የሚያረጋው ምን ሲሆን ነው እሱ ውሃው ለክ እንደዚህ ሙሉ ነው እንበል አሁን ሙሉ ሆኖ ነው ያለው ታንከር ላይ ያለው ውሃ ሞልቶ ነው ያለው ስለዚህ አሁን ምን እየሆነ ነው እየጎደለ ልክ እንዲዝቅ ይያለ ይደን ማለት ነው ይሄንኛው ውስጥ ላይ ኖርማል ኦፕን እና ኖርማል ክሎዝ አለ ብያቸዋለሁ ልክ እንደዚህ እየጎደለ ሲሄድ እንደዚህ ሲሆን ምን ይሆናል ማለት ነው ክሎዝ ያደርጋል በዚህ ጊዜ ሞተሩ ራን ይሆናል ማለት ነው ስለዚህ ክሎዝ የሚሆነው ልክ እንደዚህ በሚሆንበት ሰዓት ነው እንጂ እንደዚህ በሚሆንበት ሰዓት አይደለም እንደዚህ በሚሆንበት ሰዓት ሞተሩ ተነሳ ማለት የፈራ ነው ስራ ሮንግ ነው ማለት ትክክል አይደለም እንደዚህ በሚሆንበት ሰዓት ሞተሩ መጥፋት ያለበት ምክንያቱም የላኛው ታንከር ሙሉ ሆኖ ሞልቶ ነው ያለው ማለት ነው ስለዚህ ሙሉ በሚሆንበት ሰዓት ደግሞ ውሃ ማስገባት የለበትም እኛ የምንፈልገው ውሃው ጎዶሎ በሚሆንበት ሰዓት ታንከር ላይ ያለው ውሃ ጎዶሎ በሚሆንበት ሰዓት እንዲያስገባ ነው ስለዚህ ይሄ እንደዚህ ሲሆን ውሃ ማስገባት ያለበት አሁን ቼክ እናረጋለን በመጀመሪያ ፓወር ፈጣለን የፓወር ላይናችን ይሆንና የፓወር ላይናችን ይሄውና ስለዚህ ይሄንኛው ብሬከሩ አለ ይሄን ብሬከር መቆጣጠሪያው ነው ስለዚህ ይሄ ምን ጊዜም ኦን መሆን አለበት ይሄን ብሬከሩን ኦን እናረጋለን እናበራዋለን አብርተነዋል ብሬከሩ ምን ጊዜም አይነካ ማንንም ሳይነካው ኦን ሆኖ ነው የሚቀመጠው በዛን ጊዜ ይሄንኛው ፍሎቶች ነው ጫዋታውን የሚጫወተው እንዲናበብ ከውሃው ጋር እንዲናበብ የሚያደርገው ይሄንኛው ፍሎቶች ነው ስለዚህ አሁን ውሃው ሙሉ ሆኖ ነው ያለው ለምንድነው ሲያልፈራው ለምንድን ነው ያሰራው ይሄንኛው ፍሎት ስዊች አሁን ወደ ላይ ሆኖ ነው ያለው ወደ ላይ በሚሆንበት መስራት ያለበት ብያቸዋለሁ ስለዚህ አሁን ነው መስራት ያለበት ምን ሲሆን ውሃው እየጎደለ በሚሄድበት ሰዓት ማለት ነው ተመልከቱ ውሃውን እየጎደለ ነው እንበል ይኸውላችሁ ወይቱም እየወሰደ ነው እየጎደለ ነው በሚን ልክ በሚጎልበት ሰዓት እቺ መብራቷም ትበራለች ሞተሩ ይነሳል ማለት ነው እዩ ተመልከቱ ይኸውላችሁ ምን ሆነ ማለት ነው ኮንታክተሩ ኢነርጂ እየተደወነ ሞተሩ ራን ሆኗል
ስለዚህ በዚህ ሰዓት ምን ያደርገ ነው ማለት ነው? ውሃ እያስገባ ነው። ወደ የትኛው ማለት ነው? ወደ ታንከሩ ላይ ውሃ እያስገባ ነው ማለት ነው። እዚህ ይሄን ሲስተም በእንደገነት መልክ መጠቀምነት ያለልክ ውሃው አሁን ጉሉሉን ሆነን ያለው ልክ እያስገባ ነው እየሞላ ነው። አሁን ደግሞ የሞላ መጀመሪያ ጉሉ ነበር። አሁን እየሞላ በሚሄድበት ሰዓት ልክ እንደዚህ ይሆናል። ሞተሩን ያጠፋዋል። ኮንዳክተሩም ዲኢነርጂዝድ ይሆናል ማለት ነው። ኢነርጂዝድ የሚሆነው ልክ ጉሉሉ በሚሆንበት ሰዓት ነው። ልክ እንደዚህ በሚሆንበት ሰዓት ማለት ነው። ስለዚህ ይሄን ሲስተም እንጠቀማለን። ይሄ ፍሎ ስዊች ነው ማለት ነው ስራው የሚሰራው። ይሄን ይመስላል እንግዲህ። ስለዚህ ይሄንኛው ምን ጊዜም ኦን ሆኖ ነው የሚቀመጠው ማለት ነው፣ ይሄ ሰርኪት ብሬከሩ። ስለዚህ ይሄ ኮንዳክተሩ ኢነርጂያ እንደሚሆነው ውሃ ጉሎሎ በሚሆንበት ሰዓት ነው ወደላኛው ታንከር የሚያስገባው ማለት ነው። ይህን ሲስተም እየተጠቀምን መስራት እንችላለን ማለት ነው ስራዎችን። ስለነበረ እንግዲህ እና ቆይታ ሁሉ ከልብ እናመሰግናለን። እንግዲህ ቀጣይ ደግሞ ከዚህ በፊት ባለ ሁለት ታንከሮች እንዴት እንደሚናበቡ እሱን አሰራሩን አሳይቻችኋለሁ ከዚህ በፊት። ስለዚህ እንዴት መስራት እንዳለብን ከዚህ በኋላም ደግሞ የማሳያችሁ ነው የሚሆነው። በቀጣይ ቪዲዮ ደግሞ በአሪፍ ቪዲዮ እንገናኛለን። መልካም ቆይታ፣ መልካም ጊዜ።